ዜና መጽሔታችን ቀጥሏል። ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። አማኑኤል ጸጋዬ መረጃዎችን ይዞ ስቱዲዮ ተገኝቷል። እንደምን ዋልክ አማኑኤል? እንደምን ዋልክ ሀብቴ? ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ። አመሰግናለሁ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። የአማራ ሊግ የማጠቃለያ ውድድር በባህር ዳር መካሄዱን ሲቀጥል ወደ ግማሽ ፍጻሜ ያለፉ ክለቦች እየተለዩ ነው። ዛሬ በምድብ ሀ የመጨረሻ ጨዋታዎች ሲካሄዱ ዳባት ከተማና አዴት ከተማ ወደ ግማሽ ፍጻሜው አልፏል። ዳባት ከተማ ስናን ወረዳን 3-1 አሸንፎ በሰባት ነጥብ ምድቡን በመምራት ወደ አራት ውስጥ ገብቷል። አዴት ከተማ በተመሳሳይ ሀርቡ ከተማን 2-2 በማሸነፍ ሁለተኛ ደረጃን ይዞ ግማሽ ፍጻሜ ገብቷል። በምድብ ለ ግምጃ ቤት ከሞጣ ቃሉ ገርባ ከገንዳ ውሃ ጨዋታቸውን በማድረግ ላይ ይገኛሉ። ወደ ግማሽ ፍጻሜ ያለፉ ክለቦች በቀጥታ በኢትዮጵያ ክለቦች ሻምፒዮና ላይ የሚሳተፉ ይሆናል። ከምድቦቹ ምርጥ ሶስተኛ የሆነው ክለብም አምስተኛ ክለብ በመሆን በአገር አቀፉ ውድድር አማራ ክልልን ይወክላል። የኢትዮጵያ ክለቦች ሻምፒዮና ከሰኔ 18 ጀምሮ በሲዳማ ክልል ሐዋሳ ከተማ ላይ ይካሄዳል። የመለማመጃ ቦታ ችግር በስልጠና ሂደታቸው ላይ አሉታዊ ተጽዕኖ እንደፈጠረባቸው የዋሊያ ደባርቅ አትሌቲክስ ክለብ አባላት ተናገሩ። የደባርቅ ወረዳ ችግሩን ለመፍታት ኮሚቴ አደራጅቶ ወደ ስራ መግባቱን ገልጿል። መልሶ ጥበቡ ዝርዝር አዘጋጅቷል። የበርካታ ተተኪ አትሌቶች መገኛ የሆነው ዋሊያ ደባርቅ አትሌቲክስ ክለብ ከቅርብ ጊዜያት ወዲህ የቀድሞው ጥንካሬው እየራቀው መጥቷል ሲሉ የክለቡ አባላት አስተያየታቸውን ሰጥተዋል። አንደኛ የማዘውተሪያ ቦታ በማጣት ምክንያት ያፈራናቸው ልጆች ወደ አዲስ አበባ እየገቡብን፣ አዲስ አበባ ነው ያሉት አብዛኛዎቹ ልጆች ለቀው ሂደዋል። ይህን ቦታ ያ ማለት መስሪያ ቦታ እዚህ ጋር አሁን ቁመንበት ያለው የዩኒቨርሲቲ ግቢ ነው። ይህ ዩኒቨርሲቲ ከለከለን ማለት ነገ ማዘውተሪያ ቦታ የትም አናገኝ። ለእኛው ልትሰጠው ካምፕ እንኳን ሊጨረስም አልቻለም፣ ልንገባበትም አልቻለም፣ ስራም ሊያሰራን አልቻለም። ሜዳ የምታዩት ይሄ ወይ ለስፓይክ አይመችም ወይ ለቶርችንም ሰዓት አይመጣልንም። ዝም ብለን በራሳችን ለክተን በኪሎ ሜትር ተለክቶ ዳገትም አለው ቁልቁለትም አለው። በራሳችን በኪሎ ሜትር ተለክቶ ኮች በለከን በዛ መሰረት ነው የምንሰራ እንጂ የተመቻቸና የተደላደለ ትራክ የምንሰራበት የለም። አካባቢው በተፈጥሮ የታደለው ምቹ የአየር ንብረትና ፍላጎቱ ያላቸው ጠንካራ አትሌቶች ቢኖሩም በሚፈለገው ልክ አልተሰራበትም ብሏል። ፕሮጀክቶችም እንደምታያቸው አሉ የተወሰኑ ናቸው፣ ግን ደግሞ እየተሰራበት አይደለም። እውነት ከተነጋገርን ማት ልጅ ማውጣት እንችላለን። ማት ግን እየተሰራ አይደለም። ፕሮጀክቱም ብዙም እየተሰራ አይደለም። እኛ ላይ ያለውም እየተዳከመ ነው። እንደምታየው የተያዘው ሰውም በጣም ትንሽ ናቸው እና ከኛ ተሞክሯቸው ውጤቱ ጥሩ ነው ብዬ አስባለሁ፣ ግን በጣም ብዙ ነገር ይቀራናል ብዬ አስባለሁ። የሜዳ ተግባር የሚባሉ ጦር ውርወራ፣ ዲስከስ፣ ብዙ ነገሮች አሉ። ይሄ የለም። እኛ አይታወቅም ሲጫ መሄድም የለም የሚያሰራም የለም ሙሉ በሙሉ ማለት ነው። አሁን ዞን ውድድር ላይ ስንሄድ ሰሜን ጎንደር አትሌት ማሸንፉ ነው አይደለም ያሸንፋል ትራክ ላይ ማለት ነው፣ እንደዚህ በሜዳ ተግባር ላይ። ነገር ግን አሁን ምዕራብ ጎጃም፣ ምስራቅ ጎጃም ሙሉ ሜዳ የእነሱ የሜዳ ተግባር የኛ የለም። ከውጤታማነት አንጻርስ ክለቡ እንዴት ይታያል ስንል ላነሳ ነው ጥያቄ አትሌቶቹ አስተያየታቸውን ሰጥተዋል። በጣም ውጤታማ አትሌት አለ። እዚህ በፊትም ሀገራቸውን የወከሉ ልጆች አሉ። እዚህም ውጤታማ ነን። በክልል ደረጃም ሄደን በዞኑ ውጤታማ ሆነን እየመጣን ነው። በሌላ በኩል ደግሞ የተለያዩ ችግሮች ያሉበት ዋሊያ ደባርቅ አትሌቲክስ ክለብ ችግሮችን ተቋቁሞ ውጤት ለማምጣት የሚደረገው ጥረት የሚደነቅ ነው። ችግራችን እንዳለ ሆኖ በግላቸው እንኳን ሰርተን ጥሩ ውጤታማ ለማምጣት ማዘውተሪያ ቦታ የለም። ደምደም የምነግር ማለት ነው። አሁን ይሄ ክረምት ይመጣል፣ አጥሯል፣ ዩኒቨርሲቲ አንገባም። እቺ ማዘውተሪያ ቦታችን ነበረች። ሌላው ቦታ የት መንቀሳቀሻ ነገር የለንም እና ያን እንዳለ ሆኖ ግን በችግራችን እንትን ብለን ከዘንድሮ የተሻለ ውጤት ከዘንድሮ በመጣነው ውጤት የተሻለ ቀጣይ በእቅዳችን በፕላናችን ያስገብተን የምንሰራው እዚህ የተሻለ ውጤት ለመምጣት አቅደን እንሰራለን ብዬ አስባለሁ። የደባርቅ ወረዳ ተወካይ አስተዳዳሪ አቶ አገናኙ ማሙዬ የዋሊያ ደባርቅ አትሌቲክስ ክለብ ያለበትን ችግር ለመፍታት አዳዲስ ኮሚቴ ተቋቁሞ እንቅስቃሴ ጀምሯል። ወረዳው ለክለቡ ከሚመድበው በጀት በተጨማሪ ኮሚቴው የገቢ ማስገኛ ስራዎችን እየሰራ ችግሩን ለመፍታት ጥረት እንደሚያደርግ ተናግረዋል። አሰሪ ኮሚቴ ተቋቁሟል። ይህ አሰሪ ኮሚቴ ደግሞ ፕሮጀክት እየቀረጸ ረጅ ድርጅቶች ረጅ ግለሰቦችን እያፈላለገ እንዲያግዙ ከማድረግ ጋር በተያያዘ ይህን ስራ እንዲሰራ ኃላፊነት የተሰጠው አካል ስላለ በተቻለ መጠን ከመንግስት በጀት ጎን ለጎን እንዲህ አይነት ፕሮጀክቶችን እየቀረጽን ለዚህ ፍቅር ያላቸው ግለሰቦች፣ ድርጅቶች እንዲያግዙን የማድረግ ስራ ጅምር ነገር ስላለ ይህንም ቀጣይ አጠናክረን የምንቀጥልበት ሁኔታ ይኖራል የሚል ነገር ነው ያለን።
በቻግኒ ከተማ ባለሀብቶችን በማሳተፍ የስፖርት ሜዳ ግንባታ መከናወኑን የከተማ አስተዳደሩ አስታወቀ። ከ3 ሚሊዮን ብር በላይ ወጪ የተደረገበት የስፖርት ሜዳ ለወጣቶች አማራጭ ማዘውተሪያ ቦታ የፈጠረ መሆኑ ተነግሯል። የከተማ አስተዳደሩ የመንግስት ኮሙኒኬሽን ጽህፈት ቤት መረጃውን አድርሶናል። አዳሙ ሽባቦ ያቀርባል። በአዊ ብሔረሰብ አስተዳደር ቻግኒ ከተማ አስተዳደር ከዚህ በፊት አንድ የስፖርት ማዘውተሪያ ብቻ የነበረ በመሆኑ የወጣቶችን ፍላጎት ያሟላል ነበር። በመሆኑም የከተማ አስተዳደሩ ለስፖርት የማዘውተሪያ ቦታ በሰጠው ልዩ ትኩረት በጀት በመመደብና ባለሀብቶችን በማስተባበር ከ3 ሚሊዮን ብር በላይ ወጪ የተደረገበት የስፖርት ማዘውተሪያ ቦታ በመገንባት ለወጣቶች አገልግሎት ክፍት አድርጓል። በዘርፉ ተጠቃሚ የሆኑ ወጣቶችም የስፖርት ማዘውተሪያ ቦታ መሰራቱ ከዚህ በፊት ለነበረው የስፖርት ማዘውተሪያ ችግር መፍትሄ የሰጠ ነው ሲሉ ተናግረዋል። ድሮ አንድ ሜዳ ብቻ ነበር ያለችን፣ ዛታች ሽሮ ሜዳ ያለችው ማለት ነው። እና እዛ ሜዳ ስትሰራ በጣም ተጨናንቀን ነበር የምንሰራ። ብዙ ክለብ ይመጣል፣ ሜዳ ታጣለ። በቃ 6 ሰዓት 7 ሰዓት በጠራራ ፀሐይ ሁላ የምንሰራበት ጊዜ ያለ ሜዳ እያጣን እና ይሄ ሜዳ መሰራቱ ያን ችግር አቃሉልናል። በጣም ምርጥ ነው። ሜዳውም ደግሞ እንደምታዩት በጣም ያምራል። ወጣቱ የማዘውተሪያ ቦታ በጣም አግኝቷል፣ በጣም ደስ ብሎታል። ሁለተኛ ነገር ደግሞ ያ ሜዳ በጣም ተጨናንቆ ነበር። በጣም ስለተጨናነቀ ግማሹ ከዚህ ነው እየመጣ የሚሰራው። በቻግኒ ከተማ አስተዳደር የሚገኙ ነዋሪዎች በበኩላቸው የስፖርት ማዘውተሪያ ቦታ መሰራቱ ልጆቻቸው ካለባሌ ቦታ ሲያሳልፉ የነበሩትን ጊዜ በስፖርት ማዘውተሪያ ቦታ እንዲያሳልፉና በዙሪያው ለሚገኙ ዜጎች የኢኮኖሚ ተጠቃሚነታቸውን የሚያረጋግጥ ነው ሲሉ ገልጸዋል። ሜዳ እዚህ መኖር አንደኛ ልጆቻችን ባለባሌ ቦታ ሱስ ባለበት ጫት ቤት ምናምን ሳይሄዱ እዚሁ ሲኖሩ አንደኛ ለጤንነትም ለሁሉም ይሆናል ስፖርት። ስለዚህ እዚህ መኖር ጥሩ ነው። ይህ ኳስ ሜዳ እዚህ መኖሩ ይሄ ነው የሚባል አይደለም፣ ጠቀሜታው ከፍተኛ ነው። ምክንያቱም ልጆች አልባሌ ቦታ እንዳይውሉ ያደርጋል፣ በአንድ በኩል ማሰሪያ ነው። በሌላ በኩል ደግሞ ለንግዱ ዓለም ለነጋዴው ውሃ ለሚሸጠው፣ ዳቦ ለሚሸጠው፣ ከረሜላ በሙሉ ለሚያዘጋጀው የስፖርት ማዘውተሪያ ስፍራ በቻግኒ ከተማ አስተዳደር እንዲሰራ ከፍተኛ አስተዋጽኦ ካደረጉት ባለሀብቶች መካከል አቶ ብላቸው ታደለ 1.6 ሚሊዮን ብር ወጪ የሚጠይቀውን የልማት ስራ በነጻ በማከናወን የስፖርት ማዘውተሪያ እንዲጠናቀቅ አድርገዋል። በሰሩት ስራም ወጣቱን ተጠቃሚ በማድረጋቸው ደስተኛ መሆናቸውን ይገልጻሉ። እኔ ያን ከጨረሱ በኋላ እዛ አካባቢ ወጣቶች ሲጫወቱ ምናምን ሳይ በጣም ጥሩ ደስታ ተሰምቶኛል። በጣም የሌለ ደስታ ማለት ነው። መጀመሪያ ሲቆፈር ያው ለቆሻሻ ማጠራቀሚያ ሊሆን ነው፣ እንደዚህ ሊሆን ነው፣ ሊበላሽ ነው አይነት ሀሳብ ነበር ከብዙ ማህበረሰብ። ማለቅ ሲጀምርና አልቆ ሲያዩት ግን ሁሉም ደስተኞች ናቸው፣ የአካባቢ ማህበረሰቦች። የቻግኒ ከተማ አስተዳደር ባህል ቱሪዝም ስፖርት ጽህፈት ቤት ኃላፊ አቶ ቁምላቸው አስፋው ከዚህ በፊት ታጥሮ የነበረው የስፖርት ማዘውተሪያ ቦታ ከ3 ሚሊዮን ብር በላይ ወጪ ተደርጎ መሰራቱ ተናግረዋል። ከተማ አስተዳደርና ጽህፈት ቤቱ እንዲሁም ባለሀብቱ ጋር በመነጋገር ይህን ሜዳ በ2014 ዓመተ ምህረት ማልማት አለብን በሚል ቁርጠኛ ውሳኔ ይዘን ባለሀብቱን በማነጋገር ሜዳውን ወደ ማልማት ስራ የገባንበት ነው። የቻግኒ ከተማ አስተዳደር ከንቲባና የስፖርት ምክር ቤት ሰብሳቢ አቶ ደምሰው ይስማው በከተማ አስተዳደሩ ከዚህ በፊት የስፖርት ማዘውተሪያ ቦታን በማስፋት በኩል ብዙም ያልተሰራ መሆኑን ጠቅሰው በአሁኑ ወቅት ወጣቶቹ በስፖርት ተጠቃሚነት ተሳታፊ እንዲሆኑ በማሰብ የስፖርት ማዘውተሪያ ቦታ መሰራቱን ገልጸዋል። ከተማችን ላይ ያው እንግዲህ በስፖርት ዘርፍ ብዙ ስንሰራ አልቆየንም፣ ሀቅ ነው። ቦታ ታጥሮ ያው ረጅም ጊዜ ቆይቷል። ይህንን ስታዲየም እንግዲህ ድርቆሽ እና ሳር ሸጥበት ነበረ። አሁን ላይ አስፈላጊውን ልማት ወይም የምንጣሮ ስራ ሰርተን ወጣቶች አሁን እየተዝናኑበት ወይም ለወጣቶች መዝናኛ እየዋለ ነው።